ሰላም ጤና አስጠለን ክብሯን ተመልካቾቻችን የሳምንቱን አበይ ዜናዎች ይዘን ቀርበናል ከዜናዎቹ ጋር አብዲ ፊጤ ነኝ ላለፉት ጥቂት ወራት ስርጭቱ ወደ ኢትዮጵያና የአፍሪካ ቀንድ እንዳይተላለፍ በኢትዮጵያ መንግስት ታፍኖ የነበረው የኦሮሚያ ሚዲያ ኔትወርክ የሳተላይት ስርጭት በዚህ ሳምንት እንደገና አገልግሎት መጀመሩ ታውቋል የኦሮሚያ ሚዲያ ኔትወርክ ስራ አስፈጻሚ ከሰጠው መግለጫ መረዳት እንደተቻለው የሳተላይት ስርጭቱ የሚተላለፈው በአረብ ሰዓት በ11678 ፍሪኩዌንሲ 27500 ሲምቦል ሬት ፖላሪቲ ሆሪዞንታል በ አራተኛ ኮድ ሬት ላይ ሲሆን የኦሮሚያ ሚዲያ ኔትወርክ ተከታታዮች ከላይ በተሰጡት መጠቆሚያዎች በመጠቀም ዝግጅቶቻችንን መከታተል እንደምትችሉ የስራ አስፈጻሚው መግለጫ ጨምሮ አሳውቋል ባለፈው ሳምንት ሐምሌ 26 ቀን 2006 አመተ ምህረት የተጀመረውና አመታዊው የሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን በሚኒሶታ ያዘጋጀው ውድድር በዛሬው ዕለት እንደሚጠናቀቅ ከፌዴሬሽኑ ከተገኘው መረጃ ለማወቅ ተችሏል በፍቃዱ ሞሮዳ ዝርዝር ዘገባ አለው ከሰሜን አሜሪካ ከካናዳና አውስትራሊያ የተውጣጡ 20 የሚደርሱ የእግር ኳስ ቡድኖች የተካፈሉበት ውድድር ሳምንቱ ሙሉ በደማቅ ሁኔታ ስካይ ቆይቶ ዛሬ በሚደረጉ ውድድሮች ፍጻሜ ያገኛል በሳምንቱ ውስጥ በወንዶችና በሴቶች እግር ኳስ በቅርጫት ኳስ እንዲሁም በወንዶችና በሴቶች የሩጫ ውድድሮች ተካሂደዋል በሴቶች እግር ኳስ ስንቄና አብዲቦሩ ተጫውተው ሶስት ለባዶ ስንቄዎች አሸንፈዋል በወንዶች እግር ኳስ የሚኒሶታው ኡታዋዩ የአምናውን ሻምፒዮን የሲያትሉን መደወላቡን አራት ለሶስት አሸንፎ ለዋንጫ ሽሚያ ደርሷል የሚኒሶታ ኦሮሞ ዩናይትድ ሌላውን የሚኒሶታ ቡድን ቲቲኤል ስታርን ሁለት ለአንድ በማሸነፉ ከውታዋዩ ጋር ዛሬ ለዋንጫ ሲጋጠሙ መደባዋ ላቡና ስታር ለደረጃ ይጫወታሉ ከተለያዩ የአሜሪካ ግዛቶች ከካናዳ ና ከአውስትራሊያ ሚኒሶታ ከተገኙት የስፖርት ታዳሚዎች መካከል አንዳንዶቹ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት እዚህ የመጣሁት ጓደኞቼ ልደግፍ ነው የመጣሁት እግር ኳስ ይጫወታሉ የምን ቡድን ደጋፊ ነሽ ቲቲኤል ይባላሉ ቴንታዘን ሌክስ አሸነፈው ዛሬ ዛሬ እንኳን ተሸንፈዋል ግን ቲቲኤል ስታሮች የሚባሉ ደግሞ ሌሎች አሉ እነሱ ነው የምንደግፈው ምንድን ነው ከዚህ ጫወታ ያየሹ ነገር ወይም ያለሹ መልእክትስ እስካሁኑ ያለኝ መልእክት ያው እዚህ የኦሮሞ ሰው ተገናኝቶ የተለያየ ነገር ስለሚከሰት በጣም ደስ ይላል ትልቅ ሰዎችም ትንሾችም አንድ ላይ መተው ስለሚገናኙ ጥሩ ነው በጣም ያንቺስ ስምሽ ይማልበል ፍቅር ታደሰ ይባላል ፍቅር ታደሰ እስካሁን ጫውታውን እንዴት አገኘሹ በጣም ጥሩ ነው ጫዋታው እንደገና እንደዚህ ማዘጋጀታቸው በየአመቱ ሁሉንም የኦሮሞን ካልቸር ሁሉንም ነገር በጣም ያስፋፋዋል ደስ ይላል እዚህ በጣም ጥሩ ነው እዚህ መቶ ጨዋታው ማየት በጣም ደስ ይላል ላይክ ቋንቋ ለምዳለን እንደገና ትላል ሁሉም ያለበት ነው ትልቁም ትንሹም ሁሉም ተገናኝቶ አንድ ላይ የሚያሳልፍበት እንደ ሀሊዳይ ነገር ነው እና ደስ ይላል በጣም ይህ አያሌ የኦሮሞ ተወላጆች የተሳተፉበትና የታደሙበት ዝግጅት በዛሬው ለት ሲጠናቀቅ በመዝጊያው ስነ ስርአት ላይ በርካታ እንግዶች እንደሚገኙበት የዝግጅቱ መርሃ ግብር ያመለክታል በፕሮግራሙ መሠረት የተከበሩ የኦሮሞ አባገዳዮች የሚኒሶታው ሴኔተር አልፍራንኪን የሚኒሶታው አገረ ገዢ ገቨርነር ዳይተን እንዲሁም የተለያዩ የክብር እንግዶች ይገኙበታል ተብሎ ይጠበቃል ምሽቱን የባህል ዝግጅቶች እንደሚኖሩ ከስፖርት ፌዴሬሽኑ ከተገኘው መረጃ ለማወቅም ተችሏል ከሐምሌ 26 ቀን 2006 ጀምሮ ለሁለት ቀኖች በዋሽንግተን ዲሲ ሲካሄድ የነበረው ሀያ ስምንተኛው የኦሮሞ ጥናት ጉባኤ የተጠናቀቀው በዚሁ ባሳለፍ ሳምንት ውስጥ ነበር የገዳ ስርዓትና የኦሮሞ ዲሞክራሲ በምል መርህ ስር የተካሄደው የዘንድሮ ጉባኤ ካለፉት ጉባኤዎች በተለየ ሁኔታ በገዳ ስርዓት አስተዳደሩ ሰፊ ልምድ ያላቸው አባ ገዳዎች ማሳተፉና ልምዳቸውን እንዲያካፍሉ ማስቻሉ መሆን እንደሆነ ተመልክቷል የጉባኤው ተሰናባች ፕሬዚደንት ዶክተር እብራሂም ኤለሞ ለኦሮሚያ ሚዲያ ኔትወርክ እንደገለጹት በጉባኤው በጤና በሚዲያና ክነጥበብ እንዲሁም በአሁኑ ወቅት በኦሮሚያ እየተካሄደ ያለውን የመሬት ነጠቃ በተመለከተ ሰፊ ውይይት ተደርጓል ባለፈው የጉባኤው ስራ ዘመን የላቀ አስተዋጽኦና ድጋፍ ላበረከቱ ግለሰቦችና ድርጅቶች ሽልማት እያበረከተው ይህ ጉባኤ በምቀጥለው አንድ ዓመት አመራር የሚሰጡ ወጣት መሪዎችንም ሰይሟል በዚህም መሰረት አቶ ጀዋር መሐመድ ፕሬዝዳንት አቶ ሄኖክ ገቢሳ የቀጣው አመት ተመራጭ ፕሬዚደንት አያንቱ ትቤሶ ጻሐፊ በመሆን በጉባኤው መሰየማቸው ታውቋል የኢትዮጵያ መንግስት በቁጥጥር ስር ያዋላቸውን ሙስሊም ፖሊሶች ፍርድ ቤት የዋስትና መብት ጥያቄያቸውን አልተቀበለም ዋስትና የተፈቀደላት የፎቶ ጋዜጠኛም እስር ላይ እንድትቆይ መደረጉ ተዘግቧል ሙሉ ዘገባው እንደሚከተለው ይቀርባል የፖሊስ አባሎቹ በቁጥጥር ስር የዋሉት የኢትዮጵያ ሙስሊም ማህበረሰብ አባላት በአዲስ አበባው አንዋር መስጊድ ውስጥ እያደርጉት ከነበረው ተቃውሞ ጋር በተያያዘ ነው ተብሏል ፖሊሶቹ ሐምሌ 29 ቀን 2006 በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ለአራተኛ ጊዜ ቀርበው ዋስትና መብት ተከልክለዋል እንደ ሪፖርተር ዘገባ ኮንስታብል አብዱራህማን ኢንስፔክተር መሐመድ የሱፍ ምክትል ኢንስፔክተር አደምና ምክትል ሳጂን ሳሊና መሐመድ ተይዞ የታሰሩት ተቃውሞ ይካሄድበት በነበረው አንዋር መስጊድ ውስጥ ነው ተብሏል የታሰርነው ሙስሊም ፖሊሶች በመሆናችን ብቻ እንጂ ከተቃውሞ ጋር ምንም አይነት ግንኙነት የለንም ያሉት ፖሊሶች ድብደባ እንደተፈጸመባቸው መኖሪያ ቤታቸው እንደተበረበረ ለፍርድ ቤት ማስረዳታቸው ታውቋል ፖሊሶቹ ክስ ሳይመሰረትባቸው በጊዜ ቀጠሮ ብቻ ለአራተኛ ጊዜ ችሎት በቀረቡበትም ወቅት ፍርድ ቤት የዋስትና መብት ጥያቄያቸውን እንደገና ውድቅ በማድረግ የአንድ ሳምንት ተጨማሪ የምርመራ ጊዜ ለፖሊስ ፈቅደዋል በተያያዘ ዜና ሐምሌ 11 ቀን 206 በፖሊስ ቁጥጥር ስር የዋለችው የአዲስ ጉዳይ መጽሔት የፎቶ ጋዜጠኛ አዚዛ መሐመድ ሐምሌ 29 ቀን 2006 ፍርድ ቤት ቀርባ በ5000 ብር ዋስትና እንድትፈታ ተወስኗል ይሁን እንጂ የፍርድ ቤቱ ውሳኔ ያላስደሰተው ፖሊስ የአዲስ አበባ ከተማ ነክ ሰበር ችሎትን ይግባኝ ጠይቆ የዋስትና ውሳኔውን በማሻር ጋዜጠኛዋ ከእስር እንዳትወጣ መደረጉ ታውቋል የፎቶ ጋዜጠኛዋን እስራት አስመልክቶ ሲፒጂ የተባለው የጋዜጠኞች መብት ተሟጋሽ ድርጅት ያወጣውን መግለጫ ሳምንት መዘገባችን ይታወሳል ቁጥራቸው አርባ የሚደርስ የአፍሪካ መንግስታት መሪዎች ከሐምሌ 28 ቀን ጀምሮ ለሶስት ተከታታይ ቀኖች በዋሽንግተን ዲሲ ከአሜሪካ ጋር የነበራቸውን ምክክር አጠናቀው ወደ ሀገሮቻቸው ተመልሰዋል ለዝርዝሩ በፍቃዱ ወረዳ። በንግድ በኢንቨስትመንት በጸጥታና በመልካም አስተዳደር ጉዳዮች ላይ የመከሩት የአፍሪካ መንግስታት የአሜሪካ መንግስት የለገሳቸውን ድጋፍ ተቀብለው ከአሜሪካ ኩባንያዎች ጋር ውል ተፈራርመው ነው የተሸኙት የላቤሪያ የጊኒና የሴራሊዮን መሪዎች ኢቦላ በአገራቸው ህዝብ ላይ እያደረሰ ባለው ጉዳት ምክንያት በጉባኤው ያልተሳተፉ ሲሆን የሱዳኑ አመድ አልበሽር የማዕከላዊ አፍሪካ ሪፓብሊክ ካትሪን ሳምባ ፓንዛ የዝምባብዌው ሮበርት ሙጋቤ ና የኤርትራዊ ሳያሳፍ ወርቂ ከሰብአዊ መብት ጥበቃ ጋር በተያያዘ አሜሪካ ያወጣችው መመዘኛ ባለማሟላታቸው በጉባኤው ላይ ሳይሳተፉ መቅረታቸው ይታወሳል ምንም እንኳን የአሜሪካ መንግስት ከላይ የተጠቀሱትን መሪዎች ብቻ በሰብአዊ መብት ጥሰት ቢከሳቸውም አሜሪካ የኢትዮጵያ መንግስት ባለስልጣናትን የመብት ጥሰት በመሸፋፍን በጉባኤ ላይ እንዲገኙ መጋበዛው ያስቆጣቸው ዜጎች አደባባይ በመውጣት ተቃውሟቸውን አሰምተዋል ከእነዚህም ውስጥ በመጫናቱ ለማማበር የተደራጀው በርካታ የኦሮሞ ተወላጆች የተሳተፉበት የተቃውሞ ሰልፍ የሚጠቀስ ነው የኢትዮጵያ ማህበረሰብ አባላት ያደራጁትና በዋሽንግተን ዲሲ የተለያዩ ቦታዎች የተሰማው የተቃውሞ ድምፅ የመገናኛ ብዙሀንን ትኩረት እየሳበ እንደነበረ ይታወሳል ሰልፈኞቹ የባራክ ኦባማን ስም በመጥራት አፈር እያሉ በዋሽንግተን ዲሲ ጎዳናዎች ያስተጋቡት ድምፅ ለአሜሪካ መንግስት ባለሥልጣናት በቂ መልእክት እንዳስተላለፈ ተገምቷል በተያያዘ የኢትዮጵያ መንግስት ባለስልጣናት ተቃውሞ ዘገባ ለኢትዮ አሜሪካ የንግድና ኢንቨስትመንት ጉባኤ አሜሪካ በገቡት ሹማምንት ላይ በተናጠል ውግዘትና ውርደት ሲደርስባቸው ታይቷል ከነዚህም መካከል በሚኒስትር ማዕረግ የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሬድዋን ሁሴን በዋሽንግተን ዲሲ አካባቢ በአንድ ገበያ አዳራሽ ውስጥ ሸመታ ላይ እንዳሉ ያገኟቸው ኢትዮጵያውያን የውግዘትና ዳስ ያወርዱባቸው ማየት ተችሏል ተመልካቾቻችን በመጨረሻም የፕሮግራም ማስታወቂያዎች አሉን በገዳ ስርዓትና በኦሮሞ ባህላዊ ዴሞክራሲ ላይ ሰፊ ምርምር ያደረጉና መጽሐፍትም ያዘጋጁት ፕሮፌሰር አስምሮም ለገሰ ከኦሮሚያ ሚዲያ ኔትወርክ ጋር ያደረጉት ሰፊ ቃለ ምልልስ እንዲሁም ከደራሲና ጋዜጠኛ ተስፋዬ ገብረ አብ ጋር የተደረገ ውይይት ከሚቀጥለው ሳምንት ጀምሮ በተከታታይ እንደሚቀርቡ በአክብሮት እንገልጻለን እንግዲህ ለዛሬ ያልናቸው ዜናዎች እነዚህ ነበሩ እስከ ሳምንት መልካም ሳምንት